እርግጠኛ ነኝ ሁላችሁም ተምኔሉን አይታችሁ ነው የገባችሁት። አዎ ልክ ነኝ። ምክንያቱም አንድን ኤርድሮፕ ወይም ደግሞ አንድ ነገር ስንጀምር በደንብ ሳናውቀው ከጀመርን ጊዜ ማባከን ነው የሚሆንብን ማለት ነው። ስለዚህ መስክ ወይም ደግሞ ኤክስ ኤምፓየርን እንዴት እንደምንሰራ በዚህ ቪዲዮ በግልጽ አሳያችኋለሁኝ። ከዛ በፊት ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ አድርጉ፣ እንዲሁም ይህን ቪዲዮ ላይክ አድርጉትና ለምትፈልጉት ወይም ደግሞ ይህ ቪዲዮ ይጠቅመዋል ብላችሁ ለምታስቡት ሰው ሼር አድርጉት። ቀጥታ ወደ ቪዲዮ ወደ ቴሌግራማችን እንገባና ቴሌግራም ውስጥ ከገባን በኋላ እኔ ቴሌግራም ቻናል ላይ አስቀምጥላችኋለሁ ወይም ደግሞ እዚህ ቪዲዮ ዲስክሪፕሽን ስርም አስቀምጥላችኋለሁኝ። ቀጥታ ኤክስ ኤምፓየር የሚለውን ቦት ትነኩና ፕሌይ ብላችሁ ትገባላችሁ። አንዳንዴ ኔትወርክ ስለሚያስቸግር እስኪ ከፍት ድረስ ትንሽ ሌት ያደርጋል። ስትከፍቱት የሚያመጣላችሁ እንደዚህ ነው። 5 ዴይስ ሌፍት ፎር ማይኒንግ ይላል። ስለዚህ መፍጠን ይኖርባችኋል። ካልጀመራችሁ እዚች ጋር ምንም አይመጣላችሁም። ልክ እንደኔ እየሰራችሁ ያላችሁ ሰዎች ግን ያው ታውቁታላችሁ። እስካሁን ድረስ በሰበሰባችሁት ፕሮፊት ፐር አወር መጠን ኮይን ይሰበስብላችኋል ማለት ነው። እናንተ ወጥታችሁ እስክትመለሱ በየተወሰነ ሰዓት ወይም ደግሞ ደቂቃዎች ተመልሳችሁ ስገቡ የሚሰበስብላችሁን የኮይን ብዛት እንደዚህ ክሌም እያደረጋችሁ ትገባላችሁ ማለት ነው። ከዛ እንደምታዩት ኢንተርፌሱ ይህን ይመስላል። እዚች ጋ ከታች አምስት ታቦች አሉ። አምስቱንም ታቦች አሳያችኋለሁ። ነገር ግን ይሄ ታብታብ የሚደረግ ታስክ አለው ማለት ነው። ስለዚህ እንደገባችሁ እንደዚህ በደንብ ታብታብ ማድረግ ይኖርባችኋል። ባሳደጋችሁት ሌቭል መሰረት ታብታብ የምታደርጉበት ቁጥር ወይም ደግሞ ኢነርጂ እየጨመረ ነው የሚሄደው ማለት ነው። እንደምታዩት የኔ ሌቭል 15 ደርሷል። ከሌቭል ዋን ጀምራችሁ እየሰራችሁ ቶሎ ቶሎ ማሳደግ ትችላላችሁ። የመጀመሪያው ምንድን ነው? ኢምፕሩቭ ነው የመጀመሪያው ታብ። ምንድን ነው የሚጠቅመን? ይሄ ባለን ኮይን እነዚህን እየገዛን ፐራወራችን የምናሳድግበት ነው ማለት ነው። 223 ሚሊዮን አለ የምታዩት ማለት ነው። ከዛን እዚች ጋር አሁን እነዚህ ሂድን ናቸው ወይ ኢንቫይት ፍሬንድ ይፈልጋሉ ወይም ደግሞ ያለኝ ኮይን እና እዚች ጋር ያሉት ታስኮች አይመጣጠኑም ማለት ነው። እንደምታዩት አሁን እዚች ጋር ብሬን የሚለው 275 ሚሊዮን ይፈልግብኛል ማለት ነው። 275 ሚሊዮን ኮይን ይፈልግብኛል። እኔ ደግሞ ያለኝ ኮይን 224 ነው። ስለዚህ ስለማይችል ሂድን ሆኗል። ነገር ግን መግዛት የምትችሉትን እንደዚህ ያጠቁሩላችኋል ማለት ነው። ለምሳሌ ይሄኛውን ትንሹን ገዝቼ ላሳያችሁ። ኢምፓዚ የሚለውን ማለት ነው። ኢምፓዚን ስነካው ከሌቭል ዋን ጀምሮ ነው እስካሁን ድረስ የደረሰው። እንዳያችሁት ሌቭል 28 ላይ ነበር የነበረው፣ ሌቭል 29 ደረሰ ማለት ነው። እያንዳንዱ ታስክ ሌቭል አለው። ስለዚህ እያንዳንዱ ታስክ በሌቭሉ ልክ ባሳደጋችሁት ቁጥር የምታወጡትም የኮይን ብዛትና እንዲሁም ደግሞ የምታገኙት ደግሞ የፕሮፊት ፐር ሀወር መጠን እየጨመረ ይሄዳል። ስለዚህ እነዚህን እንደዚህ እየገዛችሁ ማሳደግ ይኖርባችኋል ሌቭላችሁ ማለት ነው። ምንም አትሰስቱ። ያላችሁ ኮይን ቢያልቅም ወዲያው ወዲያው ስለሆነ የሚሰበስበው ምንም አያሳስባችሁ። እዚች ጋር ልክ አምስት ታስክ ስትሰሩ እዚች ጋር ትመጡና ኩዌስትስ የሚለው ላይ ጫፍ ላይ ከስር ያስቀምጥላችኋል ማለት ነው። ኢምፕሩቭ ፋይቭ ዲፈረንት ስኪልስ ይላችኋል። አምስት ስኪሎችን ስለሰራው ማለት ነው ቅድም። ስለዚህ ክሌም አድርጓለሁ 550 ሺ ኮይን ሰጠኝ። ተመልሰን እንግባ ወደ ኢምፕሩቭ ወይም ደግሞ ወደ ታብዋን ማለት ነው። ስለዚህ በዚህ መልኩ ታብዋንን መስራት ትችላላችሁ ማለት ነው። ታብዋን ላይ ወይም ደግሞ ኢምፕሩቭ ላይ እዚች ጋም አሉ ስፔስ ምናምን የሚሉ አሉ። እያንዳንዱ ጋር እየገባችሁ ብታሳድጉ የተሻለ ነው። ቲም የሚልም አለ። ስለዚህ እያንዳንዱ እንደዚህ እየገባችሁ ማሳደግ ይኖርባችኋል። እዚህ ጋር ኢነርጂ ፕሮፊት ፐር ታብ ምናምን የሚሉ አሉ። እነዚህን ባሳደጋችሁ ቁጥር ታብታብ የምታደርጉበት ኢነርጂ እና የሚሰበስብበት የኮይን መጠን እየጨመረ ነው የሚሄደው ማለት ነው። ስለዚህ እነዚህን አራቱን ኢምፕሩቭ ላይ ያሉት አራቱንም ታቦች በሚገባ ሌቭላቸውን እያሳደጋችሁ ሂዱ ማለት ነው። የሰበሰባችሁት ኮይን በዚህ ዜሮ እያረጋችሁት ከሆነ በደንብ ሰብስቦ ስለሚያመጣላችሁ ምንም አትሰስቱ። ቀጥሎ ወደ ታፕቱ ኒድ ሲቲ የሚለው ላይ ጋር ስቶክ ኤክስቼንጅ የሚል አለ። ከቻላችሁ አንዳንድ እንትኖች አሉ፣ አንዳንድ ቻናሎች አሉ። እነሱ ላይ የሄዳችሁ እየፈለጋችሁ መሙላት ትችላላችሁ። ነገር ግን እዚች ጋር እንደምታዩት ልክ ሀምስተር ላይ ስንሰራው ዴይሊ ኮምቦ ስንሰራው እንደነበረው እዚች ጋር ኢንቨስት ታደርጋላችሁ ማለት ነው። ከታች ሪስኮች አሏቸው። ከኮይናችሁ ነው የሚቀንሰው። ሎ ሪስክ አለ፣ ሚዲየም ሪስክ እና
ሀይ ሪስክ አለ ማለት ነው። ስለዚህ እናንተ ወስናችሁ ገዝት ታደርጋላችሁ ማለት ነው። ለዛሬ የተሰጡ እንትኖች አሉ፣ ለእያንዳንዱ ቀን የሚሰጡ ስቶኮች አሉ ማለት ነው። እነዚያን ስቶኮች እያመጣችሁ ማስቀመጥ ነው። ስለዚህ እያንዳንዳቸው የራሳቸው ዋጋ አላቸው። 20 ሚሊዮን ሊሆን ይችላል፣ 10 ሚሊዮን ሊሆን ይችላል። ስለዚህ እሱን እያያችሁ ሎው ሪስኩን ብትወስዱ የተሻለ ነው ብዬ አስባለሁ። እነዚህን እንደዚህ እያደረጋችሁ መውሰድ ነው፣ በጣም ቀላል ነው። ቀጥሎ ያለው ማይኒንግ ነው። ማይኒንግ ደግሞ ልክ ገና እንደገባን አሳይቻችኋለሁ። ታፕታፕ ማድረግ ነው፣ ምንም አዲስ ነገር የለውም። ይህን ታፕታፕ አድርጋችሁ የባትሪ ምልክት የሚመስለው ከታች እየቆጠረ ያለውን ነገር እሱ ዜሮ እስኪሆን ድረስ ታፕታፕ ማድረግ፣ ከዛ በኋላ እንደ አዲስ ከዜሮ ጀምሮ ፉል ያደርጋል ማለት ነው። ስለዚህ ይሄ ደግሞ ቅድም ነግሬያችኋለሁ፣ እዚች ጋር ኢምፕሩቭ ላይ ገብታችሁ ኢነርጂ የሚለው ላይ ማይኒንግ የሚለው ላይ ኢነርጂን፣ ፕሮፊት ፐር አወር፣ ኢነርጂ ሪከቨሪ ምናምን የሚሉትን እየገዛችሁ ስትሄዱ ይሄ ነገር እያደገ ይሄዳል ማለት ነው። ቀጥሎ ፍሬንድስ ነው። ፍሬንድስ እናንተ ኢንቫይት ያደረጋችኋቸው የፍሬንዶች ብዛት ማለት ነው። የሚሰሩትን ኮይን ያው እዚች ጋር እንደምታዩት ያስቀምጥላችኋል። እነሱ ከሰሩት ላይ ደግሞ ኮሚሽን ያስብላችኋል። እዚች ጋር ለምሳሌ የመጀመሪያው እኔ ኢንቫይት ያደረግኩት ሰው ከሰበሰበው ኮይን ላይ ለእኔ 520 ሺህ ኮይን ክሌም እንዳደረግ ኮሚሽን ሰጠኝ ማለት ነው። አሁን ያው ክሌም አደረግኩት፣ እሱ ግን 1.3 ሚሊዮን ኮይን ወስዷል ማለት ነው። የመጨረሻው ኩዌስት የሚለው ጋር እንገባለን። ኩዌስት የሚለው ጋር ስንገባ እዚች ጋር ከላይ እንደምታዩት ዴይሊ ሪዋርድ አለው ልክ እንደ ሀምስተር ወይም ደግሞ ልክ እንደ ሌሎቹ ኤርድሮፖች ማለት ነው። ዴይሊውን እየገባችሁ ክሌም ታደርጋላችሁ። ነገር ግን መርሳት የለባችሁም እዚች ጋር እንደምታዩት ዴይ ዋን ዴይ ቱ ዴይ ስሪ የሚላሉ። ለምሳሌ ዴይ ዋን ዴይ ቱ ዴይ ስሪ ድረስ ሰርታችሁ ዴይ ፎርን ዘላችሁ ዴይ ፋይቭ ብትገቡ ዴይ ፎርን ስለዘለላችሁ እንደገና ከዴይ ዋን ነው የሚያስጀምራችሁ። ስለዚህ ዴዩ በጨመረ ቁጥር ደግሞ የሚሰጣችሁ የኮይን ብዛት እየጨመረ ስለሚሄድ በየቀኑ ሌሎችን ታስኮች ባሰሩ እንኳ ዴይሊውን ብትወስዱ የተሻለ ነው ብዬ መክራችኋለኝ። ቀጥሎ ምንድን ነው ያለው እዚች ጋር ኮምፕሊት ኦል ዴይሊ ታስክ፣ ዴይሊ ታስኮች አሉ። ሁሉንም ዴይሊ ታስኮች ስታሟሉ ያው አንድ ነው እኔ አሁን ያሳካሁት። ከአራቱ አራት ታስኮች አሉ ዴይሊ። ስለዚህ አራቱም ስሞላ እዚች ጋር 55 ሚሊዮን ኮይን ይሰጠኛል ማለት ነው። ቀጥሎ ሁለቱም ያሉት የዩቲዩብ ቪዲዮ በመመልከት ወደ 13 ሚሊዮን ኮይን የምንሰበስብበት ነው። ሌላው ደግሞ ቅድም ታፕታፕ ሳረግ አይታችሁኛል፣ ማይን ላይ ልክ ታፕታፕ እያደረጋችሁ ስትሄዱ እዚች ጋር ያስቀምጥላችኋል 164600 መኒ 264600 ታፕታፕ ስታረጉ ከስር 550 ሺህ ኮይን ለእናንተ ይሰጣችኋል ማለት ነው። እያደገ በሄደ ቁጥር እየጨመረ ነው የሚሄደው ሌብላችሁን ብያችኋለሁ። ስለዚህ እነዚህን ታስኮች መጨረስ ነው። ኩዌስት ስቱዱ የሚለው መስራት ያለባችሁ ኩዌስቶች ናቸው ወይም ታስኮች ናቸው ማለት ነው። እነዚህን መስራት የምትችሉትን ብትሰሩ አሪፍ ነው። ለምሳሌ አምስት ኢንቫይት ከደረሳችሁ አምስት ኢንቫይት ብላችሁ ስትነኩት በአምስት ኢንቫይት 157 ሚሊዮን ይሰጣችኋል ማለት ነው። ስለዚህ እነዚህን እንደዚህ እየገባችሁ መስራት ትችላላችሁ። ጆይን ማድረግ የምችሉትን ጆይን ማድረግ ትችላላችሁ። እያንዳንዱ ኤርድሮፕ ስትሰሩ ቶን የሚያስከፍላችሁ ከሆነ ወይም ደግሞ እንደዚህ ስታር ባይ አርጉ የሚላችሁ ከሆነ ባታደርጉ መክራችኋለሁ። ውሳኔ የእናንተ ነው የሚሆነው። ስለዚህ በዚህ መልኩ ኤክስ ኢምፓየርን በቀላሉ መስራት ትችላላችሁ። ከዚህ በፊት ያልጀመራችሁ ሰዎች ግልጽ የሆነ ቪዲዮ ነው ብዬ አስባለሁኝ። ለጀመራችሁ ደግሞ ያው ሪቪዥን ነው የሚሆነው። ብዙ የሚከብድ ነገር ስለሌለው ለእናንተም ብዙ አይከብዳችሁም። ቪዲዮን እንደወደዳችሁ ተስፋ አድርጋለሁኝ። በድጋሚ ለዚህ ቻናል አዲስ ከሆናችሁ ይህን ቻናል ሰብስክራይብ ማድረጋችሁ እንዳትረሱ፣ እንዲሁም ደግሞ ይህን ቪዲዮ ላይክ አድርጉትና ይጠቅመዋል ብላችሁ ለምታስቡት ሰው ሼር ማድረጋችሁ እንዳትረሱ፣ እንዲሁም የደወል ምልክቷንም ኦል ማድረጋችሁን እንዳትረሱ። ምክንያቱም ከዚህ በኋላ ቪዲዮ ስለቅ ቶሎ ቶሎ እንዲደርሳችሁ ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ ቸር ያቆየን። መልካም ጊዜ።